እዚህ ቪዲዮ ላይ የምናየው ስለ ኤሌክትሪክ ሰርኩዊት ይሆናል ወይም ደግሞ የኤሌክትሪክ ዑደት ምን ማለት ነው የሚለውን በደንብ እናያለን ማለት ነው። ስለዚህ a complete path through which electric flows is called an electric circuit ይለናል። ስለዚህ ኤሌክትሪክ ሰርኩዊት ይያልን የምንጠራው ነገር ምንድነው ወይም ደግሞ የኤሌክትሪክ ዑደት ይያልን የምንጠራው ነገር ምንድነው? complete የሆነ የኤሌክትሮኖች ፍሰት ከአንደኛው የባትሪ ተርሚናል ወይም ጫፍ ተነስተው ወደ ሌላኛው ጫፍ የሚፈሱበት ወይም ደግሞ ኮምፕሊት የሆነ ሳይቆራረጥ የሚያደርጉት እሽክርክሪት ምን ይያልን እንጠራዋለን ማለት ነው? የኤሌክትሪክ ዑደት ወይም ደግሞ ኤሌክትሪክ ሰርኩዊት ይያልን እንደምንጠራው ይነግረናል ማለት ነው። አሁን እዚህ ጋር አንድ ኤክስፐሪመንት እንስራ። እንደምታዩት አንድ ባትሪ እዚህ ጋር አለን፣ አንድ ባትሪ ድንጋይ አለን እዚህ ጋር አምፖል አለን። ስለዚህ ይሄንን ባትሪ ድንጋይና አምፖል ለማገናኘት የግድ ኤሌክትሪክ ገመድ ያስፈልገናል። ስለዚህ በኔጌቲቭ በኩል አንድ ኤሌክትሪክ ገመድ በዚህ በኩል አሰርን፣ ከዛ ከፖዚቲቭ ጫፍ በኩል ደግሞ ልክ እንደዚህ ስናስረው ምን ይሆናል ማለት ነው? ይበራል። ልክ እንደምታዩት አያችሁት፣ መብራት ቻለ ማለት ነው። ስለዚህ የመጀመሪያው ባትሪ ነበረ ወይም ባትሪ ድንጋይ ያለን፣ ከዛ አምፖል ላይ ያለን፣ ከዛ ሁለቱን ያገናኘንበት ባትሪ ድንጋይና አምፖል ያገናኘንበት ደግሞ ኮኔክቲንግ ዋየር እንላቸዋለን፣ ወይም ደግሞ ማገናኛ ገመድ ወይም ሽቦ ልንለው እንችላለን። የኤሌክትሪክ ሽቦ ምንለው ማለት ነው፣ ባጭሩ እንደዛ እንላለን ማለት ነው። ስለዚህ አሁን ይሄ ምን ሆነ ማለት ነው? ዑደት ሆኗል። የኤሌክትሪክ ዑደት ወይም ደግሞ የኤሌክትሪክ ሰርኩሌሽን፣ ኤሌክትሮኖች በዚህ ዙሪያ እየተሽከረከሩ ነው ማለት ነው። እንዲሽከረከሩ ቦታ አመቻቸንላቸው ወይም ደግሞ መንገድ ፈጠርንላቸው ማለት ነው። የእነሱ መንቀሳቀስ ደግሞ እንደምታዩት አምፖሉ እንዲበራ አድርጎታል ማለት ነው። ስለዚህ ይህን ነው የኤሌክትሪክ ዑደት የምንለው። ይህንን የኤሌክትሪክ ዑደት ስንሰራ ግን ምን ማድረግ እንችላለን ማለት ነው? በአጭሩ እኛ ሪፕሬዘንት ለማድረግ ባትሪ ድንጋዩንም አምፖሉንም ገመዱንም ሁሉንም ነገር መሳል አይጠበቅብንም። ስለዚህ እንደዛ ከመሳል ይልቅ በሲምቦል ሪፕሬዘንት እናደርጋቸዋለን። አሁን ለምሳሌ ማንኛውንም ገመድ ስታዩት፣ ለምሳሌ እንደዚህ ዚግዛግ አይነት ገመድ ሊሆን ይችላል። ፍሌክስብል የሆነ ገመድ ነው፣ ምክንያቱም እንደዚህ ቀጥ ያለ ገመድ ላይሆን ይችላል ማለት ነው። አሁን እንደዚህ ሊሆን ይችላል። ከዛ በግራ በኩል ያለውን ሽቦ ልክ ስታደርጉት አምፖል እንደሚበራ ይታወቃል። ይህንን እንዴት አድርገን በፊዚክስ ሪፕሬዘንት ማድረግ የምንችለው? አንድ ዑደት ስንሰራ ምን ምን ነገሮች ያስፈልጋሉ? ስለዚህ አምፖል የሚበራ ከሆነ አምፖልን የሚያበራው የኤሌክትሪክ ምንጭ አለ፣ ወይም ደግሞ የኃይል ምንጭ ፖቴንሻል ዲፈረንስ የምንለው ምንጭ አለ፣ ባትሪ ድንጋይ አለ፣ አምፖሉንና ባትሪ ድንጋዩን ያገናኘልን ደግሞ ገመድ አለ። እነዚህ እንዴት አድርገን እንስራቸው ነው? ይህንን ለመስራት በጣም ቀላል ነው። አሁን እዚህ ጋር አንድ ምሳሌ እንይ። ልክ ከታች ባትሪ ድንጋይ አለን አይደለ? ይህንን ባትሪ ድንጋይ ሙሉውን ስዕል አልስለውም። ምንድነው የማደርገው? ልክ አንዲት አጠር ያለች መስመር እዚህ ጋር እሰራለሁ፣ አንድ ደግሞ ረዘም ያለ መስመር እሰራለሁ። እዩት እንግዲህ፣ ይሄ መስመር ቀጥ ያለ መስመር ነው። ሆሪዞንታል መስመር አለ፣ ቨርቲካል መስመር አለ፣ ሌላ አዲስ ነገር የለውም። ከዛ ሙሉ አምፖሉን መስራት አይጠበቅብኝም። ምን አረጋለሁ? እንደዚህ ክብ እናረግና መሀሏ ላይ የኤክስ ምልክት እናረጋለን። ስለዚህ ይሄንን ካያችሁት ምን ሆነ ማለት ነው? አሁን ይሄ ታችኛው ባትሪ ድንጋይ ነው፣ ይሄ ዙሪያው ያለው ገመድ ደግሞ ምንድነው ያለው? ዋየር ነው። ስለዚህ ከላይ ያለው ይሄ አምፖልን ሪፕሬዘንት አደረግንበት፣ እዚህ ጋር ባትሪ ድንጋይ ሪፕሬዘንት አደረግን። በአጭሩ አንድ የሚበራ አምፖል ይህንን አይነት ምልክት ካያችሁ የሚበራ አምፖል አለ ማለት ነው። ሌላ አዲስ ነገር የለውም፣ የሚበራ አምፖል አለ። ምክንያቱም እዚህ ጋር ፖቴንሻል ዲፈረንስ የምንለው ወይም የኃይል ምንጩ ባትሪ መሆኑን በዚች ሪፕሬዘንት አድርገናል። አንድ አጠር ያለች መስመር፣ አንድ ረዘም ያለ መስመር አድርጌ እንደዚህ አድርጌ ካስቀመጥኩት ባትሪ መሆኑ ይታወቃል። ከዛ ሰርክል ውስጥ ኤክስ ካደረግን ደግሞ አምፖል መሆኑ ይታወቃል። ከዛ ዙሪያው ደግሞ ገመድ ነው ማለት ነው። ስለዚህ ይህንን ማየት እንችላለን። ከዚህ በተጨማሪ ደግሞ ሌላ ኤክስፐሪመንት እንስራ። አሁን በግራ በኩል ያለው ገመድ እንደዚህ መጥቷል፣ እስካሁን አምፖል አልበራም። አሁን በቀኝ በኩል ደግሞ ይህንን ገመድ እንደዚህ ቀጠልንበት፣ አምፖሉ በራ። አሁን እዚች ጋር ብንቆርጠው ገመዱ ምን ይሆናል? ልክ እዩት፣ አሁን ቆረጥ ነው እዚህ ጋር ገመዱ። አያችሁት? ልክ ገመዱ እንደዚህ ስንቆርጠው ምን ይሆናል ማለት ነው? አምፖሉ መብራቱን ያቆማል። ያ ማለት ፍሰቱን አቋረጥ ነው ማለት ነው። ልክ እንደ ቧንቧ ቁጠሩት። የቧንቧ ውሃ ለምሳሌ ዙሪያውን ሰርኩሌት እንዲያደርግ ከተፈለገ ሙሉ ዝግ መሆን አለበት። ከዛ ውጭ ከቆረጣችሁት ከዚኛው ጫፍ ተነስቶ ወደዚኛው ጫፍ ሊገባ አይችልም ማለት ነው። ስለዚህ ከዛኛው ጋር ግን የሚለየው እዚህ ጋር ምንድነው? ኤሌክትሮኖች አይንቀሳቀሱም፣ ይቆማሉ። እንደዚህ ከቆረጣችሁ ወይም ዑደት ከሌለው ይቋረጣል። አሁን ተቋርጧል፣ አምፖል አልበራም ማለት ነው፣ ጠፋ። ስለዚህ ይህንን ወደ ለን ዑደታች እያደረግን ብንሰራ ምን ማድረግ እንችላለን ማለት ነው? ማብሪያ ማጥፊያ እንሰራም። እዚህ ጋር አያችሁ፣ ስዊች ይባላል። ይሄው ይችን ቅርጽ ነው። እዚች ከወስደን አሁን መጀመሪያ ላይ ከነበረው ዑደት ተጨማሪ ማብሪያ ማጥፊያ እንዳለው ለማሳየት ከፈለግን ምን እናደርጋለን? እቺ ምልክት እንጠቀማለን። ከመስመራችን ውስጥ እዚህ ጋር አንድ ፖይንት እናደርጋለን። አንድ መስመር እንደዚህ እንዘረጋለን። ከዚህ እቺ ማለት ማብሪያ ማጥፊያ ነች፣ ሌላ አዲስ ነገር የለውም። ከዚህ ይህንን ማብሪያ ማጥፊያ ቤታችሁ ውስጥ የምታውቁት ማንኛውን ማብሪያ ማጥፊያ ካያችሁት ኦን ኤንድ ኦፍ የሚያደርግ ልክ ኦን ሲሆን ልክ ይበራል፣ ኦን ኦፍ እያደረግን በምንጠቀምበት ጊዜ ማብራት ማጥፋት እንችላለን። ያን ለማድረግ ደግሞ እንደዚች አይነት መሳሪያ ልንጠቀም እንችላለን፣ የምታውቋት መሳሪያ ማለት ነው። የእሷ ስራ ምንድን ነው? ኤሌክትሪክ ከአንደኛው ጫፍ ተነስቶ ወደ ሌላኛው ጫፍ ሰርኩሌት እንዲያደርግ ወይም እንዲጓዝ እና እንዲቋረጥ ማድረግ ነው ስራው ማለት ነው። ስለዚህ ይህንን ማብሪያ ማጥፊያ ጨመርንበት። ስለዚህ አሁን እዩ፣ ባትሪ ድንጋይ አለን፣ ማብሪያ ማጥፊያ አለን፣ አምፖል አለን፣ ገመድ አለን። እንዴት አድርገን ሪፕሬዘንት አደረግ ነው? ይሄው እዚህ ጋር ባትሪ ድንጋይ አለን፣
እዚህ ጋር ማብራ ማጥፊያችን አለ፣ እዚህ ጋር አምፖላችን አለ፣ ከዛ ዙሪያውን ደግሞ ገመዱ አለ ማለት ነው። አሁን ኤሌክትሪክ ሰርኪዩት ሰራን ማለት ነው። ከመጀመሪያው ምን ጨመርንበት? ማብራ ማጥፊያ ጨመርንበት። ሌላ ተጨማሪ ነገር ደግሞ መጨመር ብንፈልግስ? አሁን ምን ነው? አሁን አምፖል ለምሳሌ በዚህ በኩል ሰርተናል። እንደሚታወቀው ነው አምፖል አለ፣ ገመዱ አለ፣ ማብራ ማጥፊያው አለ። ከዛ አሜትር። አሜትር ደግሞ ለምንድን ነው የሚጠቅመን? እዚህ ሰርኪዩት ውስጥ ያለውን የኤሌክትሪክ መጠን ወይ ደግሞ ኤሌክትሪክ ካረንቱን ለማወቅ እንጠቀምበታለን። ስለዚህ የኤሌክትሪክን ካረንት ለመለካት ወይም ኮረንቱን ለመለካት የምንጠቀምበት መሳሪያ አሜትር ነው። ስለዚህ ምንድነው እናደርገው ማለት ነው? ከአንደኛው ተርሚናል የሚወጣውን እዚህ ጋር በደንብ ካያችሁት አሜትሩ ኔጌቲቭ እና ፖዚቲቭ ጫፍ አለው። ስለዚህ ከኔጌቲቭ ጫፍ የኔጌቲቭን ባትሪ ድንጋይ የሚወጣበትን ገመድ እናገናኛለን። ልክ እንደዚህ አገናኘናት ማለት ነው። እዚህ ጋር ከዚህ ጋር ተጠመጠማለች ወይም ተቀደዱታላችሁ። ከዛ በኋላ ደግሞ ቀጣዩን ጫፍ ከፖዚቲቭ በኩል ያለው ከአምፖል የሚመጣ አንድ ገመድ ኖረን የለ ከሱ በኩል እናረጋለን። ባጭሩ ማየት ያለባችሁ ኔጌቲቭዋ ከኔጌቲቭዋ መገናኘቷ መርሳት የለባችሁም። ከዛ ቀጣዩ ገመድ ከዚህኛዋ ጋር ደግሞ እንወስድና አምፖሉ ጋር አሰረን። አሁን አልበራም። ለምንድን ያልበራው? ያልበራበት ምክንያት ምንድን ነው? ማብሪያ ማጥፊያችንን ኦን ስላላደረግነው ነው። አሁን ማብሪያ ማጥፊያችንን ብንጫነው ምን ሆነ ማለት ነው? ልክ ይኸው ተጫን ነው በራ ማለት ነው። አየሽው አምፖሉ። ስለዚህ አምፖሉ መብራት ቻለ። ያ የሚያሳይ ምንድነው? ኤሌክትሮኖች ፍሎው እያደረጉ ነው። ከዚህ ከኔጌቲቭ ተርሚናል ይነሱና በዚህ አድርገው ወደዚህ ወደ ፖዚቲቭ ተርሚናል ይገባሉ። ከዛ ተመልሰው በኔጌቲቭ ይወጣሉ። ከዛ ዙረው ወደ ፖዚቲቭ ይገባሉ ማለት ነው። ስለዚህ ይሄንን አሁን አሜትር እዚህ ሰርኪት ውስጥ እንዴት እንጨምር? ሌሎቹን አይተናል። አምፖል እንዴት እንደምንጨምር አይተናል። ባትሪ እንዴት እንደምናስገባ አይተናል። ማብሪያ ማጥፊያ እንዴት እንዳስገባን አይተናል። ከዛ ይሄንን አሜትር እንዳለ ይሄንን ሁሉ ስዕል እንሳለው አይደለም። ስለዚህ አሜትሩን ለመስራት ደግሞ የምናረጋለን ማለት ነው። ያቱ እንግዲህ ሰርክል ውስጥ ምን መጨመር ነው የሚጠበቅባችሁ? አንድ ሰርክል እንሰራና መሀል ላይ ኤ የምትባል ፊደል እናስቀምጣለን። ይሄ ከሆነ ምንድን ነው ማለት ነው? የትኛውን ቦታ ላይ ስታገኙት እዚህ ጋር ማለት አሜትር አለ፣ የሚያልፈውን ካረንት የሚለካ አሜትር አለ። እዚህ ጋር በደንብ ካያችሁት አሜትሯ ላይ ከታች ኔጌቲቭ ከላይ ፖዘቲቭ ነው። ምክንያቱም ኔጌቲቭ ጫፉ ከኔጌቲቭ ጋር ነው መቀጠል ያለበት፣ በደንብ መለየት አለባችሁ። ስለዚህ አሜትሯ መሀል ላይ ያለች ገመድ ላይ እንደዚህ ተቀምጣ ታዩታላችሁ። ስለዚህ አሜትር አገኘን። በሲሪየስ ወይም ደግሞ በአንድ መስመር ላይ ነው የተቀመጠው። አሁን ስለዚህ አሜትር ጨመርን። አሁን አራት ነገር አንድ ላይ ቢመጣ እንዴት መስራት እንደምንችል አየን ማለት ነው። ተጨማሪ እኔ አሁን አራቱን ነገር እዚህ ጋር አይተናል። አንድ ተጨማሪ ደግሞ ቮልትሜትር እናስገባ። ቮልትሜትር ደግሞ ምንድነው የሚነግረን? ቮልትሜትር የሚነግረን ባትሪ ድንጋዩ ላይ ወይም ደግሞ የዛ ይህንን ኃይል የሚያመነጭልንን ነገር ምን ያክል ፖቴንሻል እንዳለው የሚያሳየን ነገር ነው። ስለዚህ በሁለት ጫፎች መካከል ያለውን የፖቴንሻል ዲፈረንሱ ወይም ደግሞ የኃይላቸውን ልዩነት የሚያሳየን መሳሪያ ነው። ስለዚህ በዚህ ባትሪ ውስጥ ያለውን ቮልቴጅ ለመለካት እንጠቀምበታለን። ስለዚህ በቮልትሜትር ቮልቴጅን መለካት እንችላለን። ቮልቴጁን ለመለካት ደግሞ እዚህ ጋር በደንብ ካያችኋት ይችን ቮልትሜትር ስናገናኝ እዚህ ጋር ኔጌቲቭ አላት አይደል? ይቺ ኔጌቲቭዋ ከባትሪው ከመጣው ከኔጌቲቭ ሳይድ እናገናኛታለን። ልክ እንደዚህ እናስራታለን። ፖዘቲቭዋን ደግሞ ከፖዘቲቭ በኩል ከመጣው የገመዱ ጫፍ ነው የምናገኝ። አሁን ከአምፖሉ አሁን የመጀመሪያውን አሜትር የምታስታውሱ ከነበረ ዩ በባትሪው እና በአምፖሉ መካከል ነው ያሰር ነው አይደለ? ቮልትሜትሩን ግን ስናስር ዩት በአንዱ ጫፍ በባትሪው እና በአምፖሉ መካከል፣ በሌላኛውም ጫፉ ደግሞ በባትሪው እና በአምፖሉ መካከል መታሰር አለበት። በአንደኛው ጫፍ ያ ማለት ፓራራል የሚባለውን የኮኔክሽን አይነት የምንጠቀመው ነው ማለት ነው። አንድ መስመር ላይ አይደለም የምንዘረጋው። ስለዚህ ከአምፖሉ በፊት የሚገባበት የኔጌቲቭ ተርሚናሉን አንዱ፣ ከዛ በአምፖሉ በኩል ደግሞ የሚወጣውን የፖዚቲቭን ተርሚናሉን ደግሞ ከአንዱ ጫፍ ልክ እንደዚህ እናገናኘዋለን። አያችሁት? ስለዚህ በዚህ ሁኔታ ነው ማገናኘት ያለብን ማለት ነው። ከአሜትር አገናኘት ጋር በጣም የተለያየ ነገር ነው። ከዛ በኋላ እንደዚህ ካገናኘን በኋላ አሁን ማብሪያ ማጥፊያውን ኦን ብናረገው ምን ይሆናል ማለት ነው? መብራት ይችላል። አያችሁት? ስለዚህ በራ ማለት ሲበራ፣ አሁን በደንብ ማየት ያለባችሁ አሜትሩም ይቆጥራል፣ ቮልትሜትሩም ይቆጥራል። ይህንን ደግመን ልናየው እንችላለን። በደንብ እያችሁ አሁን የአሜትሩን ቀስትንም የቮልትሜትሩን ቀስትንም እዩት። ልክ ማብሪያ ማጥፊያውን ስናበራው ሁለቱም መቁጠር ጀመሩ፣ መዞር ጀመሩ ማለት ነው። ስለዚህ አሜትሩ ምን ያክል ካረንት ፍሎው እያደረገ እንደሆነ ይነግረኛል። ቮልትሜትሩ ደግሞ ምን ያክል ቮልቴጅ እንዳለ እዚህ ሲስተም ላይ ይነግረኛል ማለት ነው። በሁለቱ ጫፍ ያ ማለት ከአምፖሉ ከመግባቱ በፊትና ከአምፖሉ ከወጣ በኋላ ምን ያክል የቮልቴጅ ዲፈረንስ እንዳለው ይነግረናል ማለት ነው። ያ ዲፈረንሱ ዜሮ ከሆነ ምን አይደለም ማለት ነው፣ ሰርኪቱ የለም አይበራም ማለት ነው የሚነግረን ነገር። ስለዚህ ይህንን ቮልትሜትርስ ድጋሚ እንዴት ነው የምንሰራው? ስለዚህ በተመሳሳይ ሁኔታ አሁን እዚህ ጋር ያለውን ቮልትሜትር መሳል ስንፈልግ አሁን እዚህ ጋር እንደምታዩት ነው። ምንድነው የምናደርገው ማለት ነው? አሁን የቮልትሜትሩ አንደኛውን ጫፍ ያገናኘ ነው ከአምፖሉ በፊት ነበረ በዚህኛው በኩል። ያ ማለት ከኔጌቲቭ በኩል የመጣው ይሄ ማለት ነው። ከኔጌቲቭ የባትሪው ጫፍ የመጣውን አንደኛውን ጫፍ ከኔጌቲቭ ጋር አያያዝንለት።
ከዛ ደግሞ ከአምፖል በኋላ ላይ ደግሞ አንዷን ጫፍ ያያዝንላቸው ማለት ነው። ስለዚህ ቮልትሜትር ሲቀጠል በዚህ ሁኔታ ነው መቀጠል ያለበት። ያ ማለት ፓራራል ይሆናል። አሁን ከላይ ካያችሁት አምፖሉና ቮልትሜትሩ ፓራራል ወይም ደግሞ ትይዩ ሆነው ይቀመጣሉ ማለት ነው። አሜትሩን ግን ካያችሁት ምንድነው ማለት ነው? በአንድ መስመር ላይ ነው የሚገናኙት። አሁን እዚህ ጋር ብታያቸው አሜትሩና አምፖሉ በአንድ መስመር ላይ ነበር የሚገናኙት። በዚህኛው ኬዝ ግን ፓራራል ሆነው እንዲቀመጡ ይሆናል ማለት ነው። ስለ ኤሌክትሪክ ዑደት ስናወራ አንድ እዚህ ጋር በደንብ ማየት ያለብን ነገር ይኖራል። ይሄ ምንድነው? ዳይሬክሽንስ ኦፍ ኤሌክትሪክ ከረንት ወይም ደግሞ የኤሌክትሪክ ከረንት አቅጣጫ ወዴት ነው የሚለው ነው የምናየው ማለት ነው። ስለዚህ ኤሌክትሮኖቹ እስካሁን እንዳየናቸው ከየት ተነስተው ወዴት ነው የሚሄዱት? ከኔጌቲቭ ተነስተው ወደ ፖዚቲቭ ተርሚናሉ ነው የሚሄዱት። አሁን ይሄንን ብናየው የመጀመሪያው ኤክስፐሪመንት ላይ እንስራ። ልክ አሁን ይሄንን ልክ ብርሃኑን በምናገናኝበት ሰዓት በራምፖሉ ከዛ እያያቸው ከየት ወዴት እንደሚሄዱ ከኔጌቲቭ ጫፍ ተነስተው ወደ ፖዚቲቭ ነው የሚገቡት ማለት ነው። ስለዚህ ከኔጌቲቭ ተነስተው ወደ ፖዚቲቭ ነው። አቅጣጫውን ካያችሁት የኤሌክትሮን ከረንት ፍሎ አቅጣጫ ምንጊዜም ከኔጌቲቭ ወደ ፖዚቲቭ መሆኑ ይታወቃል። ይሄ በቅርብ ጊዜ የተገኘ ምርምር ነው የሚሆነው ማለት ነው። ነገር ግን በድሮ ሰዓት ወይም ደግሞ በድሮ ጊዜ ይታመንበት የነበረው ምንድነው? ኮንቬንሽናል ከረንት ፍሎ የምንለው አቅጣጫ ነበረ። ያ ማለት የተለመደው አቅጣጫ በጣም ለረጅም ጊዜ ኤሌክትሪክ ፍሎ የሚያደርገው ከፖዚቲቭ ተርሚናል ወደ ኔጌቲቭ ተርሚናል ነው ተብሎ ይታሰብ ነበረ። ያ ማለት ከአዎንታዊ ወደ አሉታዊ ልክ እንደዚህ ማለት ነው። ከዚህኛው ተነስቶ ወደዚህኛው እንደሚዞር ነበር የሚታመነው። ከፖዚቲቭ እየተነሱ ወደ ኔጌቲቭ ይገባሉ ነበር እየተባለ የሚታሰበው። ነገር ግን እነሱ የሚገቡት የመጀመሪያውን አይነት ኬዝ ነው። ከኔጌቲቭ ተነስተው ወደ ፖዚቲቭ ነው የሚሄዱት። ነገር ግን ለረጅም ጊዜ ይሄ ነገር ታምኖበት ስለቆየ ምን ሆኗል ማለት ነው? ኮንቬንሽናል ከረንት ፍሎ ወይም ደግሞ የተለመደው የከረንት አቅጣጫ ከፖዚቲቭ ወደ ኔጌቲቭ ነው ተብሎ ታምኖበታል ማለት ነው። ስለዚህ የተለያየ መጽሐፍ ላይ ስታዩት የኤሌክትሪክን አቅጣጫ ከምን ወደ ምን ያደርገዋል ማለት ነው? ከፖዚቲቭ ወደ ኔጌቲቭ ተደርጎ ይሰራል። ይሄ ስምምነት ነው። ረጅም ሰዓት ስለቆየ ለብዙ ጊዜ እንደዚህ አይነት ነገሮች ላይ አፕላይ ሲደረግበት ስለቆየ በቃ ከፖዚቲቭ ወደ ኔጌቲቭ ነው የሚሄደው በሚል በስምምነት ተደርጎ ስለዚህ የኤሌክትሪክ አቅጣጫ ከፖዚቲቭ ወደ ኔጌቲቭ ይሄዳል ተብሎ ይታመናል ማለት ነው። ወይም በዚህኛው ይሰራል ማለት ነው እንጂ ከኔጌቲቭ ወደ ፖዚቲቭ እንደሚሄድ ይታወቃል። ብዙ መጽሐፎች ላይ ወይም ደግሞ የተለያዩ ነገሮች ላይ ግን የምታዩት ከፖዚቲቭ ወደ ኔጌቲቭ እንደሚሄድ ተደርጎ ነው የሚሰራው ማለት ነው። ይሄ የሆነበት ምክንያት በስምምነት ይሆናል ማለት ነው። አሁን እስካሁን ይህንን ነገር ካየን አሁን አንድ ተጨማሪ ኤክስፐሪመንት እንሰራለን። እዚህ የምንሰራው ኤክስፐሪመንት ደግሞ ለምንድን ነው የሚጠቅመን? ኮንዳክተርስ ኤንድ ኢንሱሌተርስ የምንላቸው ነገሮች አሉ። ያ ማለት ኤሌክትሪክ የሚያስተላልፉ እና የማያስተላልፉ ነገሮችን እንዴት አድርገን መለየት እንችላለን የሚሉትን ነገሮች በደንብ አንደርስታንድ የምናደርግበት ነው የሚሆነው። ስለዚህ ኤሌክትሪክ የሚያስተላልፉ ነገሮች አሉ፣ የማያስተላልፉ ነገሮች አሉ። አሁን እስኪ የተወሰኑትን እዚህ ጋር በኤክስፐሪመንት እኒ አሁን እዚህ ጋር እንደምታዩት እዚህ ያለው ሽቦ ተቆርጧል ወይም ደግሞ ክፍት ነው። እዚህ ጋር ኤሌክትሪክ ማስተላለፍ የሚችል ነገር ከቀጠልንበት ምን ያደርጋል ማለት ነው? አምፖሉ ይበራል። አሁን እሱን እኔ አሁን የመጀመሪያውን ስናይ ረበር ወይም ጎማ ልክ እንደዚህ ቀጠልንበት፣ ይህንን ብረት እዚህ ጋር አታች አደረግ ነው፣ በራ እንደ አምፖሉ እዚህ ጋር አልበራም። ስለዚህ ረበር ወይም ጎማ ምንድን ነው ማለት ነው? ኢንሱሌተር ነው ወይም ደግሞ ኤሌክትሪክ የማያስተላልፍ ነው ማለት ነው። ስለዚህ ኢንሱሌተርስ ጋር ይገባል እንደምታዩት ነው። አሁንም አምፖሉ አልበራም። ከዛ አሁን ደግሞ ቀጣይ ብረት እኔ ልክ ብረቱን ካያችሁ ልክ ብረት እንዳታች እንዳደረግንበት ምን ሆነ ማለት ነው? ኤሌክትሪክ አስተላለፈ። ይኸው አምፖሉ በራ እንደምታዩት ነው። ኤሌክትሮኑ ደግሞ ፍሎ ያደርጋል እንደምታዩት፣ ከኔጌቲቭ የተነሳ ወደ ፖዘቲቭ ኤሌክትሮኑ ፍሎ እያደረገ ነው ማለት ነው። ስለዚህ ብረት ኤሌክትሪክ አስተላላፊ ነው ማለት ነው። ስለዚህ የተለያዩ ሽቦዎች ከብረት የተሰሩ ሽቦዎች በሙሉ እንደዚህ እንደምታያቸው ኤሌክትሪክ ማስተላለፍ ይችላሉ። ስለዚህ ሜታል ወይም ብረት እያልን የምንጠራው ነገር ኮንዳክተር ላይ እንመድበዋለን ማለት ነው። ያ ማለት ኤሌክትሪክ አስተላላፊ ነው የሚለውን ነገር ያሳየናል። ከዚህ በተጨማሪ ደግሞ እንጨት ቢሆንስ? አሁን እንጨት ልክ ስታዩት በራ አምፖሉ አልበራም። ስለዚህ እንጨት ምንድነው ማለት ነው? በባህሪው እንጨት በባህሪው ኤሌክትሪክ አያስተላልፍም ማለት ነው። ስለዚህ ኢንሱሌተር ጋር እንመድበዋለን። ተጨማሪ ነገር እንይ። ከዛ አሁን ፕላስቲክ ብናይ ወይም ደግሞ ፌስታ ሊሆን ይችላል። ከፕላስቲክ የተሰሩ ነገሮችን ደግሞ ብታያቸው ልክ እሱንም እዚህ ጋር አታች ስናደርገው አምፖሉ መብራት አልቻለም። ስለዚህ ኤሌክትሮን ፍሎ እያደረገ አይደለም፣ ፍሎ የሚያደርግበት ቦታ አላገኘም ማለት ነው። ስለዚህ ፌስታል ምንድነው ማለት ነው? ኤሌክትሪክ የማያስተላልፍ ኢንሱሌተርስ ወይም ደግሞ ኤሌክትሪክ ከል ናቸው። ኤሌክትሪክ ሲቲ እንዳይተላለፍ የሚከላከሉ ናቸው የሚለውን ነገር የሚያሳየን ይሆናል ማለት ነው። ስለዚህ ፕላስቲክ ከኢንሱሌተር ውስጥ እንመድበዋለን። ከዛ ውሃ እንግዲህ እዩት። ውሃ ለምሳሌ እንደዚህ እንደምታዩት ኤሌክትሪክ ማስተላለፍ ችሏል ማለት ነው። እንደምታዩት ኤሌክትሮኖቹ ፍሎ እያደረጉ ነው። ስለዚህ ውሃ ምንድን ነው ማለት ነው? ኤሌክትሪክ አስተላላፊ ነው። ውሃ ኤሌክትሪክ ያስተላልፋል። ለምሳሌ እጃችሁን ታጥባችሁ በእርጥበት እጃችሁ ወደ ኤሌክትሪክ በሚሰሩ መሳሪያዎች ጋር በምትጠጉበት ሰዓት የመንዘር ስሜት የሚሰማችሁም ውሃው ኤሌክትሪክ ማስተላለፍ ስለሚችል ነው።
ስለዚህ ውሃን ኮንዳክተርስ ውስጥ እንመድበዋለን ማለት ነው። አስተላላፊ ነው። ስለዚህ እነዚህን አየን። አሁን ተጨማሪ ደግሞ ጨርቅ ብናይስ? ጨርቅ ለምሳሌ እንደዚህ አርገን ብናየው አምፖሉ ሊበራ አልቻለም፣ አይበራም። ስለዚህ ክሎዝ ምንድነው ማለት ነው? ወይም ደግሞ ጨርቅ ይያልን የምጠራው ነገር ኢንሱሌተርስ ጋር የሚመደብ ነው ማለት ነው። አሁን ብዙ ጊዜ የኤሌክትሪክ ሽቦ አይታችሁ የምታውቁ ከሆነ እንደዚህ አይነት ለያውት አለው። ሽቦው ውስጡ ከመዳብ የተሰራ ሊሆን ይችላል ወይም ብረት ሊሆን ይችላል። ቀጫጭን ሽቦዎች እንደዚህ ተደርገው ታያችኋላችሁ። እነዚህ ሽቦዎች ምንድናቸው? ኮንዳክተርስ ናቸው። ከዛ እርስ በራሳቸው እንዳይጋጩና ኮንታክት እንዳይፈጥሩ ደግሞ እነሱን በምን እንጠቀልላቸዋለን? በጎማ። አያችሁት? የኛው ጎማ ወይም ረበር ወይም ከፕላስቲክ የተሰሩ ማቴሪያሎች እንጠቀልላቸዋለን። ለምን እንደዛ የሚሆነው? ኤሌክትሪክ ከአንደኛው ከዚህኛው መስመር ወደዚህኛው መስመር እንዳይተላለፍ ከል ስለሆኑ ወይም ኢንሱሌተር ስለሆኑ በሱ እንጠቀልላቸዋለን ማለት ነው። ስለዚህ ሁለቱም አድቫንቴጅ አላቸው። ኤሌክትሪክ የሚያስተላልፈውም ኤሌክትሪክ የማያስተላልፈውም አድቫንቴጅ አላቸው። እዚህ ሽቦ ላይ ደግሞ የሚያስተላልፉትና የማያስተላልፉትን አይተናል ማለት ነው። ስለዚህ ስለ ኤሌክትሪክ ሰርኩዊት ወይም ደግሞ የኤሌክትሪክ ዑደት ላይ የተዘጋጀው ቪዲዮ ይሄንን ይመስላል። ሌሎች ቪዲዮዎችንም እያያችሁ ለኤሌክትሪክ ካረንት፣ ለኤሌክትሪክ ሰርኩዊት የተለያዩ ነገሮችን በደንብ እያያችሁ ለእንደዚህ አይነት ነገር ያላችሁን እውቀት ማዳበር ትችላላችሁ። ስለዚህ ሰላም ቆዩን።